الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم. يا تكبراتشو مشايخوچ يا تكبراتشو بجدنا كاريوا مايتاچو ديو كاريوا كاريوا تكنا زي بوتا زي بروجرام تكنياچو ወንድሞች ሁሉ በተሰባሰቡበት ምክንያት ወንድማችን ጋዜጠኛ አክቲቪስት አብዱራሂም አህመድ ከመካከላችን ይገኛል። አልሐምዱሊላ። እንግዲህ ወንድማችን አብዱራሂም አህመድ ሁላችንም በየራሳችን ጭንቅላት በየራሳችን አመለካከት ከፍተኛ ዋጋና ክብር ያለው ወንድም ነው። አብዱራሂም አህመድ ባለፈበት የህይወት መንገዱ በተለይ ደግሞ ላለፉት 7 አመት ባደረግነው የመብት ትግል ላይ አብዱራሂምን በዚህ መልኩ እናየዋለን ብለን አናስብም ነበር። የአላህ ፍላጎት ሆኖ አብዱራሂም ዛሬ ከመካከላችን ይገኛል። አልሐምዱሊላህ። ይህ ፕሮግራም ለሱ ተብሎ የተዘጋጀ ለመሆኑ ወደ ፕሮግራሙ ከመግባታችን በፊት ከንግግሮቹ ሁሉ ውድና ታላቅ የሆነው የአላህ Subhanahu Wa Ta'ala ቃል ቁርአን ወንድማችን መሐመድ ጀማል ያሰማናል። መሐመድ ጀማል ወደ መድረክ። أعوذ بالله من الشيطان الرجيم. واذكروا نعمة الله عليكم وميثاقه الذي واثقكم به إذ قلتم سمعنا وأطعنا واتقوا الله إن الله عليم بذات الصدور. يا ወንድማችን መሐመድ ጀማል ወንሻህ ሰድረክ በማስተካከል እንግዲህ ይሄን ፕሮግራም በማዘጋጀት ወኩል ቀዳሚውን ቦታ በመያዝ ይሄን መድረክ በማስተካከል ይሄን አዳራሽ በማስፈቀድ ይሄን ጉዳይ ላይ
ኢትዮጵያዊ ሙስሊም በአካባቢው በማሰባሰብ ከፍተኛ የዳዕዋ ስራ በመስራት የሚታወቀው በደቡብ ጅዳ የዳዕዋና የትምህርት ማዕከል ነው። ለዚህም እንግዲህ የዳዕዋና የትምህርት ማዕከሉ የኢትዮጵያውያን ተወካይ ሸህ ሚስባህ ሙስጠፋ አጠር ያለ ንግግር ያደርጉልናል። እንዲሁም ሌላ ተወካይ ይጋብዙልናል። ሸህ ሚስባህ السلام عليكم ورحمة الله وبركاته. الحمد لله على إحسانه وشكر له على توفيقه وامتنانه، وأشهد أن لا إله إلا الله تعظيما لشأنه، وأشهد أن سيدنا ونبينا محمدا عبد الله ورسوله صلى الله عليه وعلى آله وأصحابه الداعي إلى رضاه، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أحبابي في الله، السلام عليكم ورحمة الله وبركاته. أولا ترحب بكم الجاليات مندوبية الجاليات بجنوب جدة، أهلا ومرحبا بكم. በመጀመሪያ እኔ ካልናገር በፊት የጃሊያው ተጠሪ አሼክ ሑሴይን ዛህራኒ ዩልቂ ዓለይና ከሊመተን እንሻአላህ ፈሊተፈበል መሽኩራ። السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحابته أجمعين. أيها الحضور المبارك، أيها الجالية المباركة، هذه الجالية الأثيوبية بل الحبشية التي استقبلت أول وفد من المهاجرين الإسلام في وجه الصدر الأول. إنكم جالية مباركة، فلا بد لكم أن تعلموا عن سابق أمركم، لقد كان فيكم رجل عادل لا يظلم الناس عنده، وهو النجاشي رضي الله عنه. هذا الرجل الذي هاجر إليه الصحابة وأمنوا في داره وكانوا سعداء، وقد أرسلهم النبي صلى الله عليه وسلم، حتى أن هذا الرجل وفر لهم سبل الراحة وكانوا أعزاء كريمين في هذا المكان المبارك. إنكم من أرض مباركة، من بلد طيب، وجوهكم بإذن الله وجوه الخير ووجوه البركة، دائما نراكم في محافل الخير تتسابقون على الدعوة. أقول دائما أنتم تتوافدون على منصات الخير والدعوة، وهذا الأمر ليس بغريب على هذه الجالية العظيمة التي كان منها صحابة أجلاء وصحابيات. وكما قلت أن هذا الرجل الذي كان منكم استقبل صحابة النبي صلى الله عليه وسلم، فحق لكم أن تفخروا بهذا الرجل وتفخروا بهذه البلاد العظيمة التي استقبلت أول وفود من وفود الإسلام.
أحبتي في الله، نسأل الله أن يبارك في جهودكم وأن ينفع بكم الإسلام والمسلمين. حقيقة هذه الليلة المباركة ليلة يعني سرت بالدعوة فيها مع هذه الجالية المباركة، وإن هذا المكتب مكتب دعوة الجاليات بجنوب جدة يفخر بأمثالكم، ولكني أقدم لكم وصية أوصي بها هذه الوجوه المباركة ألا تفرقوا في شيء من هذا الدين، خاصة الشباب الذين يحضرون محاضرات المشايخ في المكتب ويحضرون الدروس. الإنسان يسابق ويسارع إلى العلم وطلب العلم الشرعي في هذه البلاد المباركة، وهناك نماذج عظيمة من هذه الجالية المباركة، حتى أن بعضهم كان معنا في هذه البلاد وأصبح اليوم يدعو في بلاده وأصبح نورا يقتدى به في بلاده، أصبح ينشر الإسلام. فحري بكم أيها الأخوة أن تسابقوا وتطلبوا العلم وأن تكونوا مجتهدين في هذا الأمر. الإنسان الجاهل ليس كالإنسان المؤمن الذي عنده علم، الإنسان يطلب العلم، فالجهل عظيم والجهل دائما يضل صاحبه فلا يعرف الطريق. فإن الوصية أن يسابق الإنسان في هذه الأيام المباركة، خاصة والفرصة تتاح له في هذه البلاد في المكاتب الدعوية أن يحضر هذه الدروس، يتزود من العلم. قد كان الصحابة، أحد الصحابة هو جابر بن عبد الله الأنصاري، صحابي جليل رحل من المدينة مسيرة شهر إلى مصر حتى يطلب حديث واحد، سمعه عند صحابي آخر وهو عبد الله بن أنيس في مصر، وصار مسيرة شهر من أجل هذا الحديث. والعلم يا أحبة عظيم، فالإنسان الذي يعلم ليس كالذي لا يعلم، والله سبحانه وتعالى يقول أمن هو قانت آناء الليل ساجدا وقائما يحضر الآخرة ويرجو رحمة ربه، قل هل يستوي الذين يعلمون والذين لا يعلمون؟ لا يستوون. العلم شرف عظيم يرفع صاحبه، وأهل العلم وطلبة العلم معلمين الناس الخير، هؤلاء كالنجوم التي يهتدي بها الناس. كان الناس لا يهتدون إلا بالنجوم قبل العلم الحديث، كانوا لا يسيرون إلا بالنجوم، فهؤلاء يدلون الناس على الخير. فسابقوا إلى هذا الخير العظيم. الحياة ثلاث مراحل، هي ثلاث مراحل لا بد أن تمر بها، واعلم أن الحياة قصيرة فلا تفرق في هذه الحياة. الحياة أولاً حياة دنيوية، هي الحياة التي تعيش في هذه الدنيا، والحياة الثانية هي حياة البرزخ، حياة القبر، والحياة الآخرة وهي الثالثة حياة البعث والنشور يوم القيامة. فالعمل الذي تعمله في هذه الدنيا مقبول ولن تحاسب في هذه الدنيا، لكن بعد ذلك لا عمل، إنما هناك حساب. فالإنسان يسارع في هذه الدنيا لطلب العلم ويعمل، وكما قال شيخ الإسلام محمد بن عبد الوهاب يجب على الإنسان أن يتعلم أربع مسائل، وهي العلم. أول ما يتعلم الإنسان العلم، ثم قال والعمل به، ثم قال وتعليمه، أن يعلم هذا العلم، ثم قال المسألة الرابعة والصبر عليه، ثم استدل بقول الله سبحانه وتعالى في سورة العصر والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. فيجب على الإنسان ألا يفرط في هذا الخير، خاصة إذا أتيحت له الفرصة. وهيهات، هيهات، كم من أناس تضيع أوقاتهم في غير طاعة الله، في غير طلب علم. الآن هذه الوجوه المباركة، كم
وكم من الجالية التوبية في جدة، وكم من جاليات أخرى، وكم من أناس في هذه البلاد أهل الخير الذين يطلبون العلم، ترى إلا لكن العلم هذا الذي تطلبه يحتاج منك أن تعمل به. إذا طلبت العلم أن تعمل به وترى أنت الفائز وأنت الكسبان. إذا طلبت العلم ترى أنت عرفت الله سبحانه وتعالى. أعظم شيء تعرفه هو العقيدة وهي التوحيد، وأفضل علم هو علم التوحيد، فتعلم هذا العلم. إذا عرفت الله سبحانه وتعالى فقد هديت إلى خير كثير. ثم تعلم وتريد الخير للناس وأن تسعى بين الناس بالخير. قد كان معنا من معنا يدرس ويعلم ويحاضر ويجمع الناس على الخير ثم ذهب، ولكنه أبقى بصمة عظيمة في هذه الوجوه. كلنا مررنا بمراحل تعليم، لكننا لا ننسى من علمنا وندعو لهم بالخير. فأنت لا تريد هذا الخير، لا تريد أن يدعى لك في غيابك، في كل فأستغل الفرصة وبغير إطالة عليكم. أشكر الأخوة جميعا حقيقة، وعلى رأسهم الشيخ المصباح الرجل الفاضل، نسأل الله أن يبارك فيه ونحسبه والله حسيبه. ثم الوجوه، وأشكركم فردا فردا، والمعذرة على عدم ذكر الأسماء، ونرحب بالضيف المبارك. وهذه الجالية المباركة يا أحبة يكفي بها شرفا أن منها بلال بن رباح الذي رقم فعلا وصاحب الكلام، ونادى في مسجد النبي صلى الله عليه وسلم 10 سنوات يؤذن بلال الحبشي، كان ندي الصوت. حتى النبي صلى الله عليه وسلم لما أتاه الصحابي رأى في الرؤيا، رؤيا المنام، كلهم تعلمون هذا الحديث، قال علمه بلالا فإنه أدى منك صوته. ونسأل الله أن يخرج من هذه الجالية بلال كثير، ما أدري جمع بلال أن يخرج لنا بلال كثير من هذه الجالية المباركة، أظن هذا جمع بلال، وأن يوفقكم ويسددكم يا أحبة. ولا تنسوا حتى النساء، أخبروا النساء أن من هذه الجالية أم أيمن بركة الحبشية، أم من؟ أم أسامة بن زيد، حب النبي صلى الله عليه وسلم وابن حب النبي صلى الله عليه وسلم، وأبوه شهيدا وقائدا في معركة مؤتة. هؤلاء شرف عظيم، هذا لا بد أن تفخرون. وأنتم ماذا تحملون؟ أنتم تحملون الحق الصراط المستقيم، أنتم تحملون الإسلام. والله أعظم به من شرف أنك تحمل هذا الدين وتبلغه، ويوم القيامة تلقى النبي صلى الله عليه وسلم، وتلقى صحبه، تلقى بلال، وتلقى أسامة ابن هذه الحبشية، ثم يقول هؤلاء من أصلاب هؤلاء. أي فخر! والله إن الإنسان يفخر يا أحبة. فأهيب بكم، وهذه الوجوه ما تحتاج وصية، لكن من باب ذكر، فإن الذكرى تنفع المؤمنين. آسف على الإطالة، وأسأل الله أن يبارك فيكم، وأكرر شكري للجميع. هذا والله أعلم، وصلى الله وبارك على نبينا محمد. بارك الله فيك. الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين. نشكر الشيخنا الشيخ حسين بارك الله فيكم، أخوة الإيمان. እኔ ያው እነ የተነገረኝ የተዘጋጀሁበት ነገር የለም፣ ግን ያው መቼም ደስታው በመድረክ ላይ ሊያቆመኝ ይገባል እና ዛሬ የተሰበሰብንበት ምክንያቱ ያው ወንድማችን አብዱራሂም ለዲናችን በኢትዮጵያ ላይ ለተፈጠረው ውዝግብ
ደፋ ቀና ብሎ ብዙ አመታቶችን ያው በግቢ ያሉት በአገር ውስጥ ያሉት ወንድሞቻችን በስርም በስቃይም ቢሰቃዩ እነሱ ደግሞ ባሉበት አገር ሆነው ብዙ አስተዋጽኦና ብዙ ስቃያቸውን እያዩ ሌት ቀን ደከመን ሳይሉ ለዲናቸውና ለኡማቸው የታገሉ ወንድሞቻችን አሉ። ከዛ አንደኛው አብዱራሂም እና በሱ ሰበብ ነው የተሰበሰብነው። ሱብሃንአላህ ይሄ ነገር ቀደም ባለው ዘመን ቢሆን ኖሮ እንኳን እቺ ቦታ ልትበቃና እንለው ሌላ ምንለው ነገር የለም። እና ደግሞ ወደፊትም ሰባቱን አላህ ይስጠው። ወንድሞች አንድ ጥያቄ ልጠይቃችሁ፣ መልስ የሚመልስልኝ አለ? እጅ የሚያወጣለ? ደረሳው ሰይድን የሚያቅ ሰው አለ ወይ? ከዚ ሁላችሁም እጃችሁ ነው አጣን ታውቃላችሁ ማለት ነው። ማሻአላህ ተባረከ። በአፍሪካ ቲቪ ስትመለከቱት እንደው ጀበሩ ልዓለም አህሎ እንደው ሌላ ነገር ሆኖ ነው። ለመሆኑ ደረስነት ይሆ ነበር እ የደረስነቶቹን የደረሶቹን እንትን ማን አሳየ? በደንብ አርጎ ነው እኮ የሚያውቃት። እና ለማንኛውም ውድ ወንድሞቼ ወደ ቁም ነገሩ ስንገባ እና አብዱራሂምንም ሆነ እነ ሷዲቅ አህመድንም ሆነ እና አቡበክርን እና ያሲን ኑሩን እና አህመድን ጀበልን ሆነ ያስወደዳቸው ምንድን ነው ወደሚለው እንሄዳለን። ምንድን ነው ያስወደዳቸው? ያስወደዳቸው በዲኑ ላይ ጽናት ቀጥ በማለታቸው አስወደዳቸው። ይሄ ቀጥ ማለታቸው ታዲያ እስተ ዕለተ ሞታቸው እስከሚሆን እንዲሆንላቸው ሁላችንም ዱዓ ማድረግ አለብን። መጀመር የማይጀምር የለም፣ መጨረሻው ላይ ነው ችግሩ። ስለዚህ አላህ ሰባቱን በዚያው ቀጥ እንዳሉ እንዲሄዱ ለእነሱ ሁላችንም ዱዓ ማድረግ አለብን ለወንድሞቻችን። እና ይሄ በመጀመሪያ ምንድን ነው ይህንን ነገር ሊያገናኘን የቻለው ወደሚለው ስንዞን አላህ ሱብሓነሁ ወተዓላ የሰጠንን ጸጋ በእኛ ላይ ያለውን እንኳን ቆጥረን አናደርሰው። የቁል ላህ ወኢን ተዑዱ ኒዕመተ ላህ ላ ቱሕሱሃ፣ የአላህን ጸጋ ብትቆጥሩ ይሄ ነው ብላችሁ አታደርሷትም ቆጥራችኋል። ስለዚህ የአላህን ጸጋ ቆጥረን አንዘርቀው። ላኪን ኒዕመተ ልኢስላም አዕዘሙ አጀል፣ የእስላም ኒዕማ ጸጋ በጣም ትልቁ ደግሞ እሱ። ወኢነ ኒዕመተ ላህ ላ ትሕተቀር፣ የአላህ ጸጋ እንኳን ይቺ ትንሿም ትልቋም ይቺ ትንሽ ናት እማትባል እንኳን ቢሆን የእስላም ጸጋ በጣም ትልቅ ነው ወንድሞች። ለምን እኒህን ሰዎች በአካል አግኝተናቸው እንደዚህ ውለታ የዱንያ ውለታዎች ተዋውለን ምናምን ብለን አለ አሉበት ሆነው በልባችን ውስጥ ገቡ፣ ወደር ናቸው። ይኸው በአካልም ስናገኛቸው ያው በፊት ወዳችን ውስጥ ተቀምጠዋል፣ ለልባችን ውስጥ ውለዋል። በምንድን ይሄ እስላም ነው ያገናኛል። የዚህ ጸጋ ተቆጥሮ አይዘለቅም። ስለዚህ እስላም አገልግሎታችን ለእስላም ምን ያህል ወጣቶች፣ ወንድሞች ይሄ እስላም በዚያው በእኛ ባሉት ሸባቦች ገምቱት እስኪ፣ እነሱ ለእስላም ደፋ ቀና ቢታሰሩ ቢደበደቡ ቢቀጠቀጡ ቀጥ በማለታቸው ዓለም ወደዳቸው። ስለዚህ እኛስ ለእስላም
ምንድን ሰርተናል ወደሚለው ዘወር ብለን እያንዳንዳችን ነፍሳችንን መፈተሽ ያስፈልጋል። ይሄ እስላም ዝም ብሎ አልመጣ ለናገለግለው ይገባል ወንድሞቼ። ይሄ አሁን አሸህ ሁሴን ሲናገሩን የቆዩት በጣም ከባድ ነገር አተኩረው የነገሩን ምንድነው? እውቀትን እንከስባ። እውቀት ካልተከሰበ እስላም ምን እንደሆነ አታውቀው ያለለም። አንዳንድ ወንድሞቻችን ሲመጡ አንዳንድ ወንድሞቻችን ስና እነዛ ተወዳጅ የሆኑ ወንድሞቻችን ሲመጡ መመርቀም ብቻ አይደለም፣ በፊት እስላምን ምን እንደሆነ አውቀን ለእስላም ማገልገል አለብን። ወንድሞቼ ሰሃቦች እኮ አኢሻ ረዲየላሁ ዐንሃ ወአርዳሃ ነብዩ ጋር የተቀመጠችው ስንት ዘመን አለ? አኢሻ እኮ በስድስት ዓመቷ ቢያገቧት በዘጠኝ ዓመቷ ቢደርሷት የተቀመጠችው ከዘጠኝ ዓመት ያን ተዚህ አይበልጥ። በአስራ ስምንት ዓመቷ ነው የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም። አስራ ስምንት ዓመት ወጣት ሻባ ሆና ነው የሞቱ። ስብሓንላህ። በዚህ ወቅት ታዲያ በዚሽ ጊዜ ለእስላም ያበረከተችውን የሐፈዘችውን ሐዲስ ታላላቅ ሶሓቦች እሷ ዘንድ እየሄዱ የሚጠይቋት የነበረች በዚች ወቅት ነው። እኛ ዝች ሀገር እንኳን ተመጣን ስንት ጊዜያችን ነው ለእስላም እንሯሯጣለን? ላ ወላ ወንድሞቼ፣ መሽሁል ነን፣ በጣም መሽሁል ነን። ለሌላ ነገር በጣም መሽሁል ነን። ለምን? ለዱንያ ይአይ በማንኛውም አይነት በሚሽዋሩም በሸሪካው ስራ በማንኛውም ስራ እየተሯሯጥ ነሷን እየፈለግን ነው ያለን። ግን እሳ ለዲናችን እሳ አስተዋጽኦ አላደረግም። በተለይ በዚች በጅዳ ያለነው ሸባቦችና ያለነው ወንድሞች ላ የለም። ስንት መሻይኾች አሉ። እኛ እኮ አሁን ለምሳሌ በዚች በጅዳ ውስጥ ያለ መሻይኽ ስንት ነበር? አሁን የታወቁ ሚነል መሻይኽ የሆኑት ሼክ ሙሐመድ ዘይን ዘህረዲን ብቻ ናቸው የቀሩ። ሌሎች በአጠቃላይ ትተውን ሄደዋል። ደንግጠና ዑለማ የራቀን ጊዜ ሌላ ነገር እንደሚከተለን ደንግጠና አለ አልደረግ ምንም አልመሰለን። ዑለማ የሌለበት ጠሪያ በጣም ኸጠር። አሁንም ባለው ተጠቀሙ ወንድሞች፣ ጧሊበ ልዒልም ዓሊሞች፣ ታላላቅ ዓሊሞች እነ ሸህ አሕመድ ዓዛዝ በባብ መካ ያሉበት የማይታወቁ ያሉበት የት እንደሆኑ የማይታወቁ እነ ሸህ አሕመድ ሓጂ በሐየ ሰላማ ዩምኪን 10 ወይንም ደግሞ 15 ሰዎች እዛው አካባቢ ያሉት ይጠቀሙ ይሆናል። አለበለዛ ማንም የሚያውቃቸው የለም። ወንድሞች እንማል እንሆ ይሄ ሼክ ሲነግሩ የቆዩት ይሄ ነው እና ሶሓቦቹ በማወቃቸው ነው። ትልልቆቹ ሶሓቦች እና አቡ ሁረይራ ነቢዩ ጋር ስንት ጊዜ ነው የተቀመጡ? ትንሽ ናት እኮ ግን ያው ዝናቸውን እንደምትሰሙት በጣም ከባድ ነው። ስለዚህ ዓርሹ ረሕማ የተንቀጠቀጠላቸው ሲሞቱ እነ ሰዕድ እሺ ስንት ነው የተቀመጡት? በእስላም ላይ ሆኖ ስድስት ዓመት ብቻ ነው የተቀመጠ። በሰለመ በስድስት ዓመቱ ነው የተቀመጠ የሞተው ማለት ነው። እዚሽ ምድር ላይ በእስላም ሆኖ የተቀመጠው ስድስት ዓመት ብቻ ነው። እሺ ይህንን ሁላ ደረጃ ማንም ለነቢይ እንኳን ተንቀጠቀጠ ተብሎ አልሰማለም። እሱ የሞተ ጊዜ ዓርሽ የተንቀጠቀጠለት ማለት ነው ሰዕድ። እሺ በምንድን ነው አላህ ጋር የምታገናኝ ስራ በመስራቱ ለጅሃድ። ጅሃድ ማለት እኮ ሰይፍ ይዞ ሂዶ ኩፋር ጋር መከታከት ብቻ አይደለም። ይሄ ብቻ አይደለም ጅሃድ። አንደኛው ጅሃድ ወደ ዒልም ሂዶ መማር። ለዚህማ ብሎ አላህ ወቅሷል። በአጠቃላይ ጥቅልል ብለው ወደ ጅሃድ የሄዱትን ሰዎች ወቅሷል። ለምንድን ነው የሄዱ? ግማሾቹ ለምን እዛ አንተ ጋር ቀርተው ተምረው እነዛ የሄዱትን ሰዎች ሲመጡ ለምን አላስተማሩ ብሎ ወቅሷል። ስለዚህ ወደ ትምህርት መቅረብ ወቅት ብትሰጥ 20 ደቂቃ ምን ችግር አለ? አንተ ተፈለከው አብዛኛችን መኪና አለ
እዛ በሚጠራበት ትንሽ ጠረብ ብለን ብንማርና ለእኛ ነው የሚጠቅመን ወይስ ለማን? ገንዘብ አትከፍል ወይስ ቀሬ አብረሃት በል። ለምሳሌ ደረሶች በሀገር ቤት እንበል እኛ እንዴት ሆኖ ነው ፊኒ ሲጠራ ተፍሲር ሲጠራ ናሁ ሲጠራ ምናምን ሀዲስ ሲጠራ እንዴት ሆኖ ነው የቀረው ይመስላችኋል? ታውቃላችሁ? የምታውቁ ታውቃላችሁ። እሰው በር ላይ አሰላሙ አለይኩም ይላል። እቤት ሁና ወአለይኩም ሰላም እንኳን ብለው መልስ አይሰጡ። ያው ለልመና መሆኑን ያውቁታል። ቆይ ቆሎ ልቁላለህ ጠብቅ ትላለች። እሺ ብለን እንቆማለን። ቆሎ እስከሚቆላ የት እንደርሳለን? ያችን ዋናዋ ተሰብበን የምንገባው በውሃ እያጠቀስን ስንት ዓመት እንደተቀመጥን እኛ ነን የምናል። በውሃ እያጠቀስን እየበል ከብት አርደው በሚቃረጡ ጊዜ ወጣ እናገኘ ለስጋ የተቃረጧትን እየሳሱ የዛ ጊዜ ሽሮ ምናምን የሆነ ጊዜ ትንሽ ጣል ያደረጉልን። አንድ ቦታ ላይ በቃሉ አካባቢ ይላል አንድ ደረሳ ሲነግረኝ ቀሪአ ስን አጋጣሚ አንድ ገል እንደው ተሳስቷት ሴትየዋ ትንሽ ወጥ ጠብ አረገቻ። እመዬ እመዬ የደረሳውን እንጀራ ወጥ መካበት አለቻለሁ። ልጅ አይታታቅማ እንደዚህ እየተሆነ ነው ዒልም የተቀረ ግን እዚህ አልጋባ ሙከየፍ ተደርጎ ኩርሲ ተደርጎልህ ውሃ እየቀረበልህ እንዳይጠማ ና ቶሎ ተማር በሚባል ጊዜ እምቢ እያለ እያፈነገጠ ነው ህዝቡ። እሺ ታዲያ ይሄ አላህ ፊት ምንድን ነው መልሱ? ያ ሸባብ ለኩራውም ወቅት እንደሰጣችሁት ለዒልም ትንሽ ወቅት መስጠት አለባችሁ። ትንሽ ያለቂቃ ወላሂ ባያላችሁበት ዒልም ሞልቷል። ተማሩ፣ ስለ ዲን ትንሽ ወቁ። ዝም ብላችሁ በዛችሁ በተለምዶ መሄድ አይደለም። አሁን ብትማር ሶላትህ ምን እንደሆነ ታውቀዋለህ፣ ጾምህ ምን እንደሆነ ምን ኸለል እንዳለው ታውቀዋለህ። ዘብ ሐጅንም አንድኛው ሰው እየቆል በይነ ሶፋ በይነ ሚለይን አልአኽደረይን ሶፋና መርዋ ሲሄድ ሲያረተርቱ አይቷል። አሁን ያቺን ሲያረተርቱ እንዳየ እንዳየ ኋላ እሱ ነው የሚነግረኝ። ከሶፋ መርዋ ድረስ ከመርዋ ሶፋ ድረስ ሁሉንም ሰባቷን በሩጫ ጨረስኳታል። በሩጫ የማያደግንብሽ ምን ችግር አለ ብያለሁ። ይሄታ ወሕዘር ምን አልጃህሊ ወተዓሊሂ ማለት ነው። ስለዚህ ብዙ ዒባዳ የምታረጓቸው ነገሮች ሁሉ ላይ ኸለል ችግር እንዳለባቸው የምታውቁት ትምህርት ስትማሩ ወንድሞቼ። ለዲን እንታገል። ለእስላም ብዙ አስተዋጽኦ አላደረግን። በተለይ ዝባ ያለነው ሸባቦች ለዲኑ አስተዋጽኦ እና አላህም እንዲወደን ነቢዩም እንዲወዱን መላኢካም እንዲወደን በአጠቃላይ የእስላም ኡማም እንዲወደን እያቸው። እነዚህ ልጆች አሁን በምንድን ነው የወደድ ናቸው? በዘዋት ገምቱትም እንዴ? ስለዚህ ወንድሞቼ አሁንም በተደጋጋሚ የምላቸው ለእስላም እንኸድም፣ እስላም እስላምን እንወቀው ጠለቅ ብለን። ካላወቅነው ግን ችግር ይመጣል። አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ይቺ በዓረፋ ተራራ ላይ በጅሙዓ ቀን ነው የወረደችው። ነቢዩ ሰለላሁ ዐለይሂ ወሰለም ዲን ሳይሞላ በፊት አልሞቱ፣ ዲን ተሞላ በኋላ ነው የሞቱ። ስለዚህም ነው በዲን ላይ አንዲትም ነገር መጨመርም መቀነስም የለም። መቀነስ ያንን ሁላ ዲን ያዘዘውን ሁላ ላትሰራ ትችላለህ። የተወሰነ ሰርተህ ያንን ሁላ ላትሰራ ትችላለህ። ችግር የሚያመጣው ግን እጨምራለሁ ማለት ችግር ያመጣል። ይሄ ከዲን ዘርፍ ነው ብሎ ያለ ሰው አላህን ሱብሓነሁ ወተዓላ እያስተባበለ ነው። አላህ ምን አለ? አልየውመ አክመልቱ ለኩም ዲነኩም አለ። ዛሬ ሞልቻለሁ። የሞላ ነገር ሌላ ይቀበላል? ዛሬ ዲናችሁን ሞልቻለሁ አለ። ተሞላ በኋላ አይቀበልም።
እሺ አንተ ይሄ ተገቢ ነው እንግዲያስ ይሄ መጨመር አለበት ስትል ምንድነው አላህን ይያረምከ ነብዩ ሰለላሁ ዐለይሂ ወሰለም ይያረምከ ያለ አላህም ውሽጥ እያስዋሸነ ያለ ለምን አለ يوم اكملت لكم دينكم ብሎ ሲያበቃ ላ ያሞላ ነገር አለና መውሊድን ይጨምራለሁ አንተ ምንድግ ብለ ዑለማ የተባሉ ሰዎች በጋዜጠኛ እየተጠየቁ የእስላም ዲን ሲባል ሶስት ነው አንዱ ዒድ አልፊጥር ሲሆን ሁለተኛው ዒድ አልአድሃ ሶስተኛው መውሊድ ነው ይያው የሚያስቆም ወል ዓለም ይስል ይሄ والله በጣም የሚያሳፍር ነገር ስለዚህ ምንድነው በነብዩ ሰለላሁ ዐለይሂ ወሰለም ዲን ላይ መጨመር ጥንጣትም ነገር አይቻል ከጨመርክ ግን خير ነው ብለህ ብታየው እንኳን መጨረሻ ላይ ወዴ ሰዓት ነው የሚወስድ ይሄ ታውቃለህ ስለዚህ መማር በጣም አስፈላጊ ነው አላብዛባችሁ ወንድሞቼ እንግዲህ ያው እንግዲያችን ማለ ስንም መጋብዛለን እና መገናኘታችንም ወንድም ሲመጣ ብቻ ከውጭ ሲመጣ ብቻ ባይሆን በጣም ጥሩ ነው እነ ጀማል እና አብዱረዛቅ ሸባቦቹን ማናቁ በየጊዜው አንዳንድ ወቅት በወር እንኳን አንድ ጊዜ ወቅት አድርገን ብንገናኝ በጣም ያማረ ይሆናል ወንድሞቼ ባረከላሁ ፊኩም ወጀዛኩም الله خير الجزاء እንግዲህ እስቲ ጀማል ወደ እኔ ተረብበልና አለ ማሻአላ እና ያው ወንድማችንን ጋብዝልንና እስቲ እሱን ደግሞ ደረሳው ሰይድን እነየው እስቲ እንግዲህ ደግሞ የደረስነቱን የሚያሳየን ይሆን አላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ጀዛከላሁ ሸህ ስፋ ሸህ ስፋ እንዴ ከዚህ በመገናኘት በታገራ ብቻ ሳይሆን በግልም ሁሌ ይመክሩናል በተለይ ኢልምን መሰረት አድርጎ ለሁላችን ወሳኝና ዋናው ጉዳይ ኢልም እንደሆነ ለጋሞ የሚነግሩ ባለፈው አመት በተነሱብን ግርግሮች ውስጥ የኛ ትልቁ ስህተትና ክፍተት ኢልም ያለመኖር ስለሆነ በተቻለ በኢልሙ ላይ መትጋት እንዳለብን አደራዊ ነበር አላህ ይጠብቅልን የምናከብራቸው አባቶቻችን ናቸው ላይሻል ሰበር እንግዲህ ያው ዛሬ የተገናኘንበት ምክንያታችን ወንድማችን ጋዜጠኛ አክቲቪስት አብዱረሂም አህመድ ነው ባለፉት ሰባት የሙስሊሙ የመብት የማስከበር የትግል አመታት ውስጥ የታሰሩ የተገረፉ የተንገላቱ በየወታቸው ዋጋ የከፈሉ በርካታ ወንድሞች አሉ እንደዛው ደግሞ ከሀገር ተሰደው ሳይታሰሩ ከሀገር ተሰደው ቤተሰባቸውን ኑሯቸውን ሁሉ እርግፍ አድርገው ትተው ከፍተኛ መከራ የተቀበሉ ወንድሞቻችን አሉ ተመቻችቶላቸው በአውሮፕላን አለ ከሀገር የወጡት ከሀገር ከአዲስ አበባ ተነስተው ሙሉ ለሙሉ ኢትዮጵያን ለቀው ሲወጡ በእግር የተጓዙ ወንድሞቻችን አሉ በህይወት አሉ ዛሬ አልሐምዱሊላህ ይሄ ያለው መልካም ነገር እያዩ ነው ከነዚህ ውስጥ ያለ ፍላጎቱ ከሀገር ከተሰደደ በኋላ በደረሰባቸው ሀገሮች ሁሉ ከፍተኛ የሆነ ግላዊ ችግር እየገጠመው ለራሱ ሳይኖር ኡማውን ግን አንድ ግለሰብ ሆኖ እንደ ኡማ ሆኖ ሲያገለግል የነበረ ድንቅ ወንድም ነው ወንድማችን አብዱረሂም አህመድ ከምንም በላይ እናዋና አላህ ስብሃነሁ ወተዓላ ጀይዛውን ይክፈለው በዱንያም በአኺራም የሚደሰትበትን ሁሉ እሱ ከሚጠብቀውና ከሚፈልገው ላይ ይስጠልን ለአብዱረሂም ከዚህ ጎን ለጎን ግን ዛሬ እሱ ለዑምራ በመጣበት አጋጣሚ ከመካከላችን እንዲሆን ስንፈልግ ያው ሁላችሁም እንደምታውቁት እንደ አብዱረሂም አይነት የተከበረ የምንወደው ወንድም ለኢስላም ይህን ያህል ከፍተኛ መስዋዕትነት የከፈለ ወንድም አይደለም ማንኛውም ሰው በእንግድነት የምንጠራበት ወቅት የምንጠራባቸው ቦታዎች አዳራሽ መሰብሰቢያዎች ይሞሉ ነበር ከዚህ
አሁን ግን አንደኛ ሁላችሁ እንደምታውቁት በሀገሪቱ ላይ በተፈጠረው አጠቃላይ ሁኔታ ከግማሽ በላይ የሚባል መልኩ ኢትዮጵያዊ ሀገር ሆኖ ቆሟል እንደሌላው ዜጋ። ሁለተኛ ደግሞ ያው አዳራሹ የሚፈቀደው ለወንዶች ብቻ ስለሆነ እንጂ ሴቶች የሚፈቀድላቸው እርግጠኛ ነኝ ይህ ሙሉ አዳራሽ ለሴቶች አይበቃም፣ በሴቶች ብቻ አይበቃም ነበረ። ስለዚህ በተለይ ወንድማችን አብዱልሀኒም ይህንን ግምት ውስጥ እንዲያስገባልን እንፈልጋለን። እና ያው አሁን የተቀረን ጊዜ ወንድማችን አብዱልሀኒምን ወደ መድረክ እንጋበዝ። አመስግኖ ብቻ እንዲወርዳል አብዱልሀኒም ብዙ እንዲለን እንፈልጋለን። እኔ አንዳንድ ወንድሞችን ስለ አብዱልሀኒም አንዳንድ ነገር ጠይቄያለሁ። ከእሱ ጋር ተገናኝተናል። ያልጠየቁትን ነገር እዚህ ከህዝብ ጋር ነገር ይፈልጋል። ጋዜጠኛ ከመሆኑ በፊት ያለፈባቸው ህይወቶች አሉ። እኛ አብዱልሀኒምን የምናውቀው ባለፉት 6-7 ዓመት የትግል ዓመታት ሊሆን ይችላል። ከዛ በፊት ግን ሚዲያ ላይ ከፍተኛ ስራ ይሰራ ነበር። እኔ አንድ መጽሔት ላይ ይሰራ ነበር። እንደገና ደግሞ ሩሲያ ኤግዚቢሽን ማዕከል ላይ አብሮ ተሰራ የነበረ ሰው በግል ያለ ብሎኛል። ስለዚህ ከልጅነት ጀምሮ አብዱልሀኒም ባዮግራፊውን እስኪጽፍ ድረስ እዚሁ ይነግረናል። አብረን ከሱ እንማራለን፣ እናውቃለን። ወንድማችን አብዱልሀኒም ወደ መድረክ የነበሩት እዚሁ የነበሩ በተለይ ወንዶችም በተለይ ደግሞ በሀቂቃ ሴቶችም
تلك مينا نبراتشو الله سبحانه وتعالى خير جزاتشون الله يكفلاتشو مالت فلقار لوين بزيو أكتامي بدياو بزيو أسالتنو بسدس نامتات تقل سبات نامتات تقلوست بسعود عربية متقلون بموشم ينبراتشو مينا كلالا نبرمنا الله سبحانه وتعالى خير جزاتشون اندي كفلاتشو دعينو بدياو بيم سمتانا عمراني متاوت لجمال كانت كفتوالا ودي باتشر بزيو سسنو ይህ ፕሮግራም ተዘጋጀውና ሀቂቃ በዚህ ቻቸር ጊዜ ውስጥ ወረት ከሶስት ቀን ውስጥ ፕሮግራም ተዘጋጅቶ ይሄን ያጠሰኝኛል በየኛ ተበቁን በሀቂቃ ምክንያቱም አሁን አገሪቱ ላይ ያለው ተጨባጭ አቋሙ ያለው ጊዜ አጭር ስለሆነና በዚህ ፕሮግራም ለተሳተፋችሁ በሙሉ ዘፈን ለኸይር ማለት ፈልጋለሁ እንግዲህ ወንድም ጀማል ያነሳልኝ ጥያቄ ያው የህይወት ታሪክ ህን ተወሰነ መልኩ አካፍለን ያለኝ እንግዲህ ያው መድረክ መሪው እሱ ስለሆነ እንግዲህ አቀረበው ጥያቄ መመለስ ስላለብኝ የተወሰነ ነገር ለማለት ሞክራለሁ ያው እኔ ተወልጄ ያደኩት ወዲያ ሰላም ትምህርት ቤት የሚባል አለ ያው ልክ እንደ አወልያ ነው እዛ ነው እንግዲህ ከአንድ እስከ ስምንት የተማርኩት ያው የሚዲያ ስራ ማይክ ጋር የተገናኘሁት እንግዲህ ልክ እንደ ዛሬ ማይክ መያዝ የጀመርኩት ገና ሰባተኛ ክፍል እያለሁ የትምህርት ቤታችን ሚኒ ሚዲያ ነበርና እዛ ላይ ያው ተማሪ ያለን ዜናዎችን እናቀርባለን ፕሮግራሞችን እናቀርባለን የዛ ጊዜ ደግሞ ከ50 የሚባል ነገር መጥቶ ነበር ሲሊንደር ጋዝ ነገር ነውና አንድ ጊዜ ፈነዳ መሰለ ከዛ በኋላ ሸባብ ነው ትንሽ ወጣውታ ያሉ ሰዎችን ፍንዳታ የሚባል ቃል ተፈጠረ እና የዛን ሰዓት ላይ የወቅቱ የነበሩትን ፍንዳታዎች አስመልክቶ ማቀርባቸው ፕሮግራሞች እንደነበሩት እዚህ ለኛል ለክረፍት ሰዓት ጀመር የ50 ፍንዳታ ባህሪዎች ያሉት ማቀርባቸው ነበሩ ዩኒፎርም ነበርንና ዩኒፎርም ተለጥራሉ ሴቶችም ያደርጓቸውን ሐረካቶች ወንዶችምና እንደዛ አይነት ፕሮግራሞችን እናቀርብ ነበር ዜናዎችን እናቀርብ ነበር ከዛ በኋላ ያው የስነ ጽሁፍ ውድድር ይደረግ ነበር አሁን ላይ የዘን ፕሮግራም ይደረጋል ማለት ባህርና ቱሪዝም ይባል መስሪያ ቤት አላሁን ምናልባት የዘን ዝግጅቶች አሁን ያድርጋል ያኔ የስነ ጽሁፍ ውድድር በዞን በክልል ደረጃ ይካሄድ ነበር የልቦለድ አጨብቦለድ የተምረድሮች ያኔ አሁን ልቦለድ ተወዳድሬ ነው የመጀመሪያ በገንዘብ ደረጃ ክፍያ ያገኘሁበት ባጭር ልቦለድ ተወዳድሬ አሸንፌ በዛ ያው በዞን በክልል ወደ 5ኛ አካባቢ ወጣሁ በወረዳና በዞን አንደኛ ወጣሁ ያኔ ነው ምናልባት እንግዲህ ያኔ ያገኘሁት ሽልማት ወደዚህ ሙያው ፍቅር ስለነበረ የበለጠ እንግዲህ ወደ ሙያው በዚህ ሙያ እንድገባ ያደረገኝ ይመስለኛል ከዛ በኋላ ያው ስምንትን ጨረስኩኝ እዛ አካባቢ ራያ ማተርስ ለሶፍና ጋዜጦች ማህበር የሚባል ነበር እዛ ላይም እንደዚሁ ሳተፍ ነበር መጨረሻ ላይ ትምህርት ቤታችን 25ኛ ዓመት በዓል በሚያከብርበት ጊዜ በ2000 ያው 12 ጨርሼ ነበር እና ያው በ500 ብር ደሞዝ ለትምህርት ቤቱ መስየትና ዶክመንታሪ ለመስራት ተቀጥሬ መስራት ጀመርኩኝ ማለት ነው ያው የተማርኩበት ትምህርት ቤት 25ኛ ዓመት እንደውም 25ኛ ዓመት ሲከበር ያሆኑ ምክትል ተቀዳሚ ሚኒስትር የሆኑት ሳቶ ደመቀ መኮንን የአማራ ክልል ባለስልጣን ነበሩና በፕሮግራሙ ላይ ተገኝተው በሰዓቱ ፎቶ ኤግዚቢሽን አስቆጥተናቸዋል እንደውም እኔ ሙስሊም ሆናቸውን ራሱ ያወቁት የዛን ቀን አሁን ብዙ ሰው ብዙ ጊዜ ነው ያወቁት ሙስሊም ሆኑ የዛን ጊዜ እንደውም ማስታወሰው የካዕባ ዲዛይን ነበር ልክ የካዕባ ያለውን የሚያሳይ በካርቱን ነገር ሆኖ የካርቱን ተቀርጾ በስነ ስርዓት ልክስተት ካባን ነው የሚመስለው እንደዚህ በቅል ተሰርቶና እሱን አይቶ በጣም ተደንቆ ያብራራ ነበር ማለት ያው እንግዲህ ሙስሊም ስለሆነ ሙስሊምነት ውስጥ ያለ ሰው ያው የሆነ አጋጣሚ ሲኖር ስሜቱ መፈንቀሉ አይቀርምና ያንን አይቶ በቃ ይሄኮ በጣም የሚያስገርም ነገር ነው ወንዱም ሴቱም በቃ ባለስልጣኑ ትንሽ ትልቁም ከጌታው ፊት እንደዚህ ብሎ መቆም በጣም የሚያስገርም ነው ያለ ያው አቶ ደመቀ ይናገር ነበርና እኔ በዛ ሰዓት ላይ በጣም ነበር እየገረመኝ ማለት ስለዚህ በባለስልጣን ደረጃ ያለ ሰው እንደዚህ አይነት ስሜቱን ይገልጻል ብለን አልጠበቅኩም እኔ በሰዓቱና በሰዓቱም እኔ ይሄን አጋጣሚ አረሳው ምክንያቱም ያው እሱም ለሰውነቱ እያንዳንዱ ሰው የግልጽነት ይኖረዋል ዝሮ ዝሮ ሰውዬው በዛ ነገር መሳቡን አማረኩ እኔ በሰዓቱ ሙስሊም መሆኑንም ያኔ ነው ያወቁት ማለት ነው ከዛ በኋላ ያው ወደ አዲስ አበባ ነው የመጣሁት ዶክመንታሪውን ለመስራት አዲስ አበባ መጥተን ነበር የትምህርት ቤታችንን ያንን አጋጣሚ ሆኖ እየሰራው ዶክመንታሪውን አቀናብሮ እየሰራው ማለት ነው ወንድም ሐሰን አለ
ሐሰን አሊ ማለት ያው ብዙዎቻችሁ የምታውቁት እና ወክል ጋር ታስሮ የነበረ ነው። ብዙዎቻችሁ ደግሞ ሐሰን አሊ በተለየ መንገድ የማታውቁት የዶክተር ዛኪር በአማርኛ ትርጉም ተጀምሮ ነበር። ብዙዎቻችሁ እንደምታስታውሱት በቪሲዲ የተደረገ ዶክተር ዛኪርን የበለጠኛ ኢትዮጵያ ሙስሊሞች ያወቅ ነው በሐሰን አሊ ስራዎች ነው። የዶክተር ዛኪርን ድምፅ በአማርኛ ብዙዎቻችሁ ታስታውሳላችሁ እያስባለሁ፣ ተተርጉሞ ደስ በሚል መልኩ ድምፁ ለስለስ ያለ እና እሱ ነበር ሲተረጉም የነበረው። እሱ ጋር ተገናኘን። ያው ዶክመንታሪ ሰርተን ወደ ክፍለ ሀገር ተመለስኩኝ። ከተመለስኩ በኋላ ያው ወደ አዲስ አበባ ኮሌጅ ለመማር መጣ ማለት ነው። ግን ኮሌጅ ለመማር ስመጣ ያው በሰዓቱ ጥሩ ሁኔታ ላይ አልነበረም። ግን ንያ ነበረ። አዲስ አበባ ቤተሰብ ሶስት ዓመት ነው ኮሌጅ መማረው፣ የአንድ ዓመት ነው ክፍያ የሚከፍልልኝ፣ ከዛ በኋላ ያለው ግን ራሴ እየሰራው ከፍላለሁ የሚል ንያ ነበረኝ ማለት ነው። ያው አዲስ አበባ ከመጣሁ በኋላ ፑሽኪን የሚባል አለ ሩሲያ ባህል ማዕከል፣ እዛ እየሄድን አሁን የሚታወቁ ገጣሚዎች እነ በቆቱ ስዩም ቴድሮስ ጸጋዬ የሚባሉ ገጣሚዎች በዓለማዊ ምድረት የሚታወቁ እዛ እየሄድኩኝ ያው ዓለማዊ የሆነ ግጥም አቀርብ ነበር ማለት ነው። እዛ ላይ በማቀርብበት ሰዓት ልክ ግጥሙን ሰውየው ካነበበ በኋላ መጨረሻ ላይ መጀመሪያ ግምገማ አለ። ሰኞ ሰኞ ይገመገምና ካለፈለ ሰውየው ሮብ ያገባል። ሰኞ ተገምግሞ አልፎልኝ ልክ አነበብኩኝ ማለት ነው። አንብበ ስትወርድ መጨረሻ ላይ ስምንት እናገራለን። ከዛ አብዱራሂም አህመድ ብዬ ተናግሬ ስወርድ የሆነ ልጅ ከውጭ ቁሞ ጠበቀኝ እና ሰላሙ አለይኩም አለኝ። ዋለይኩም ሰላም ሙስሊም ነህ አይደል አወራሁት። ኢስላማዊ መጽሔት ማዘጋጀት እፈልጋለሁ እና አብረን ብንሰራ አሳለ። እንግዲህ አንዳንድ ጊዜ ያው ሙስሊም የትም ቦታ ላይ ቢሆን ይፈላለል። አሁን እሱ ልክ የሙስሊም ስም እዛ ቦታ መድረክ ላይ ስናገር ሲሰማ እዚህ ዓለማዊ መድረክ ላይ እንደዚህ ከሚያቀርብ ይሄ ያለውን ችሎታ ለምን ሙስሊምነቱን ለሙስሊም ለእስላም እንዲያገለግል ያለውን ችሎታ ለምን አንጠቀምበት የሚለውን አስበ ማለት ነው። እና መጽሔት ብንሰራ አሳለን ይቻላል ደስ ይለኛል አልኩት። ተገናኘን። ከዛ ብዕር የሚባል እስላማዊ መጽሔት አብረን ማዘጋጀት ጀመርን ማለት ነው። ብዕር የሚባል ጀመርን። ከዛ በኋላ የሙስሊሞች ጉዳይ መጽሔት ይሰሩ የነበሩ ልጆችም እነ ኢሳቅና አክመልም ጋር የዛ ጊዜ ተዋወቅን። ያው የሙስሊሞች ጉዳይ መጽሔትም መስራት ጀመርን። ብዕር መጽሔትም የተወሰነ ቆመ። ከዚያ በኋላ በተለይ ኢትዮጵያ ሙስሊሞች ትግሉ እንዲጀመር ዋነኛ ምክንያት ከሆኑትና በተለይ በሚዲያው ዘርፍ ፈርቀዳጅ ሚና ከተጫወቱት አንዱ የሙስሊሞች ጉዳይ መጽሔት እና አህመድ ጅንጀበል ይሳተፉበት ነበር እና አክመል እና ኢሳቅ መንግስት በሰዓቱ በሃይማኖት ውስጥ ያደርግ የነበረውን ጣልቃ ገብነት በጣም በሚገርም ሁኔታ በማጋለጥ ትልቅ ስራ የሰራ መጽሔት ነው። አክመልና ይሳቅም በዚሁ በትግሉ ምክንያት ከሀገር ተሰደዋል እና ያው እነሱ ጋር ያንን መጽሔት ጀመርን። ከዛ በኋላ እንግዲህ ያን መሰረት ሬዲዮ ቢላል የሚባል ልክ እንደ አላህን እያይን አሳካልኝ እና የቤተሰብ የከፈለልኝ የአንድ ዓመት ክፍያ ሁለተኛ ዓመት ላይ ሬዲዮ ቢላል ላይ መስራት ጀመርኩ ማለት ነው። ሬዲዮ ቢላል ላይ መጀመሪያ እንደውም ስልክ በግጥም ነው የተወዳደርኩት። ግጥም ላኩላቸው። ሐሰን አሊ ሰው እንፈልጋለን ሚዲያ ላይ እንሰራለን ሲሉት ያው እሱ ስቱዲዮ መጥቼ ስራ የነበረው ስላየ እኔ ሰጣቸው ማለት ነው። ከዛ በፊት ግን ምን ሆነ፣ ሐሰን አሊ ልክ ዒድና አረፋ ላይ ብዙ ጊዜ እንደምታውቁት የዒድ የአረፋ ፕሮግራም ተብሎ በኢትዮጵያ ቴሌቪዥን እና ፋና የሚያናገሩ ስላልሆኑ ኢስላማዊ የሆኑ ፕሮግራሞች አደቡን የጠበቁ መቅረብ አለባቸው በሚል ከሬዲዮ ፋና ላይ የአየር ሰዓት ሐሰን አሊ ገዛ እና የዒድ ፕሮግራሞችን ኢስላማዊ ስርዓቱን የጠበቀ ኡስታዞችን ጋብዞ የተለያዩ ፕሮግራሞችን ያቀርብ ነበር ማለት ነው። በዛ ሰዓት ላይ ያው ሐሰን አሊ ጋር የዒድና የአረፋ ፕሮግራሞችን አብረን እዛ ላይ ስሰራ ስላየው ሬዲዮ ቢላል ሰው እንፈልጋለን በሚል ሰዓት ያው እኔን ጠቆሙኝና ሬዲዮ ቢላል መስራት ጀመርን። አንድ ፕሮግራም በሳምንት መስራት ትችላለህ ያሉኝ፣ ያው አልኳቸው አንድ መስራት ጀመር። ከዛ በሳምንት ሁለት ትችላለህ፣ አዎ ሶስት ትችላለህ እያልን ቀጠልን ማለት ነው። እና ያው በሰዓቱ ትንሽ ከባድ ነበር፣ ምክንያቱም ቀን ተማሪ ሆነ በሳምንት ሶስት ቀን የሬዲዮ ፕሮግራም እያዘጋጅ መስራት ይከብድ ነበር። ግን ያው እኔ ለሚያው ፍቅር ስላለኝ የተማርኩ ሰርቬይንግ ነው። ሰርቬይንግ ራሱ ለምን እንደገባ አላውቅም። በሀቂቃ ምናልባት የሥነ ጽሁፉን ዓለም ሽሽት ይመስለኛል። ከዛ ሰርቬይንግ እየተማርኩ ጋዜጠኝነት ሰራለሁ። ልክ ሰርቬይንግ ስጨርስ ጠቅልዬ ያው ወደ ጋዜጠኝነቱ ገባው። ከዛ ሬዲዮ ቢላል እየሰራው እያለ አፍሪካ ቲቪ መጣ። የደረሳው ድራማ እንደዚሁ መቅረብ ጀመረ ማለት ነው። ከዛ ያው ደረሳውን ስንሰራ ያው የተለያዩ አጋጣሚዎች ይፈጠራሉ። ያው አንዳንድ ሰዎች ያው ትክክለኛ ነገር አድርገው የሚያስቡት ድራማ መሆኑን ይረሱታል። እና እንደው ፈገግ ቢያስብላቸው አንድ ጊዜ የደረሰው ድራማ እየተላለፈ እያለ
ደረሳው ከማል የሚባለው ያ ደረሳው ሰይድን ኪታብ የሚሰርቅበት ቦታ አለና አንድ ሰው ይደወለ ደረሳው ሰይድና አዋልኩት والله يا ደረሳው ከማል የሚባል ሰው የኪታብ ሊሰርቀው ነው ተጠንቀቀው ነው ለአላህ ብዬ ስለምወድ ነው ይሄንን ምነግር ለማጣላት ነው ያለ ተጠንቀቀው ኪታብ ሊሰርቀው ነው ያለኝን አጋጣሚ አረሳው አንዴ ደግሞ ያው የዛን ጊዜ ድራማ በሚሰራበት ሰዓት ያው ብዙ ሰዎች የሚጠብቁት ውጭም ላይ ያው ደረሳው ሽርታቸውን ለብሰው ነው የሚጠብቁት በሰዓቱ ደግሞ ያው ፍሪዝ ነበር ማረጋ ያው አራ በላለትም ያው ሙሉ ፍሪዝ ነበር ማረጋ ያው እስላም ላይ ፍንዳታ ልትፈት ይችላላችሁ እና ሙሉ ፍሪዝ አድርጌ መንገድ ላይ የሆኑ ሰው አገኘ አሁን ሸሰ ማለት እንዳይሉ ፍሪዝ ነው ክራገባቸው ከዛ ሸሰ በፍሪዝ ሆኖ ነው ተታታሉ አለ እና የምን አጋጣሚ አረሳው አንዴ ደግሞ ከሚሴ አንድነትና ሰደቃ ፕሮግራም ይካሄድ ነበርና ከሚሴ አንድነትና ሰደቃ ፕሮግራም የነበረው ድባብ በጣም ልዩ ነበር ማለት ሰው ለዲን የነበረው ነሻጣ ፍቅሩ በተለይ ራያ አባመጃ ነሽዳ በሚል ሰዓት አንዳንድ ሰው والله እኔ በቦታው ባይነስ ላይ የሆነ እንጂ ሰው ቢነግረኝ አላለም ሰው አንዳንድ ሰው ራሱ ስቶ ይወርቃል በጣም ይጮህና ራሱ ስቶ ይወርቃል እናባት እኔ የዘፋኝ ማይክል ጃክሰን ይባላል ወክ ሰዎች ራሳቸው ስቶ ሲወርቁ ምናምን ይወደረ ድራማ ነበር መስለኝ ያው ሰው እንግዲህ በሚወደው ነገር ነውና ራያ ነሽዳ በሚል ሰዓት አንዳንዶች በቃ ጨረር ይወርቃሉና ሰው ወደ መድረክ እየመጣ ስላስቸገረ ልክ አጀብ ነው ለረሳው የሚለው ንግግሩ ራያ የሚለው ማለት ነው አሁን መድረክ መሪው ያው ስለዚህ ምን ያደርጋሉ ታዳሚዎቹ ሰው ወደ መድረክ እንዳይመጣ ከዛ ይጠብቃሉ ማለት ነው ከዛ መጨረሻ ላይ አጀብ ነው ለረሳው የሚለው ራያ ስፊናና ደረሳው አቀባበል ለታሉት ከዛ ራያ ማይኩን ያዘና አጀብ ነው ለረሳው ሲል ከዛ ላይ ደረሳው ሲል ወደዛም አጀመሩ ማለት ነው አሁን አንደኛው ጠባቂ ለካ የዛው አከባሪ ደረሳ ራያ ነሽዳ ሲል ተማርቆ ወደ መድረክ እየመጣ ነው የመሰለውና ሊዘግዘብ ሲል ሌላ ሰው እንደገና ሰውየውን ይዞ አስቀረውና ማን ላይ ያው አግቶ አስቀርቶ ነበር ማለት ነው እና በነገራችን ላይ ደረሳው ሰይድ የሚለው ድራማ ለኔ በጣም ብዙ ለታው ሁሉኛ እንደው እናንተ ከማታውቁት ብዙ ቆዋለልኝ ሁለታ በቀርቡ የደረሰኝ መረጃ ምንድነው ከሀገር ወጣሁበት ቀን ያው ለነሱ ቅርበት ያለ ሰው ነው የነገረኝ ያው በቅርቡ ነው ይሄን መረጃ ያገኘሁት ደህንነቶችን የለመያዝ ኤርፖርት ድረስ መጥተው ነበር አለ ግን ሲፈልጉ የነበረው ሰይድ ነው ደረሳው ሰይድ ለመያዝ ያው ፓስፖርት ላይ ሌላ አብረኝ ስለሆነ በዛ ምክንያት ላመልጥች እያለ ምክንያቱም ያው ዱባይ ፕሮግራሙ ስተዋወቅ ደረሳው ሰይድ በዱባይ እየተባለ ነው ሲነገር የነበረው እና እንደዚህ አይነት አጋጣሚዎች አሉ። ብቻ ዋናው ነገር ከዛ የደረሰው ድራማ መስራት ቀጠልን። ከዛ በኋላ ያለው ያው ግቢን ስራ ጀመርን። በነገራችን ላይ ብዙ ሰው የሚያውቀው ሲያከባሉ መከታተል የጀመረው ግቢን ትግሉ በደንብ ከተማማቀ በኋላና ሬዲዮ ቢላል ተወሰነ መልኩ ታቆመ በኋላ ያው ግቢን የመስራት ጀመረው ከአገር ከወጣሁ በኋላ አገር ቤት እያለሁ ምሰራ ነበር ማለት ነው። ጁማ ያው ወዲያ ሁሉን ምሰራው ፕሮግራም እኔ ነበርኩኝ። የሱፍ ጌታቸው ነበር አክነን የሚሳቀም ነበር ያው በሰዓቱ ጁማ ስለነበር ፕሮግራም ማቅረብ ሆነ በጣም ከባድ ነበር ምክንያቱም ጁማ አወሊያ እስከ 9 ሰዓት ፕሮግራም ያንን ተቀረጸን በኋላ ያው ኔትወርክ በጣም ያስቸግራል ኢትዮጵያ ኔትወርክ እንኳን ያኔ አሁን የምታውቁት ነው ስለዚህ ምንድነው የምናደርገው እስከ 12 ሰዓት ድረስ ዜናውን አንብበን ኤዲት አድርገን አሜሪካ ለሷዲ ከን እንደገና እሱ ነው የሚበትነው ፕሮግራም ማለት ነው ናስ ከ12 ሰዓት ለማድረስ በጣም ትልቅ ፈተና ነበር ያው ማላ ያንተና ሰደቀው ፕሮግራም ተጀምረው በኋላ የነበረው ሂደት በጣም ከባድ ነው ያው ወቅቱ ደግሞ ዑለማ ምክር ቤት ተብሎ የነበሩት ሰዎች እንደምታውቋቸው ያንተና የሰደቀው ፕሮግራም ይባል በዲናችን ሐራም ነው በቃ በግልጽ ማለት ነው ቴሌቪዥን ቪዲዮ ሁሉ አለና ባየው ቁጥር ያስገርመኛል እንግዲህ ያው እነሱ ሐራም ብለው ያሉት ሰደቃ ደግሞ የዞን ወልተን አለኛ ስለዚህ ያንን መንግስት ሐራም ያደረገውን ሰደቃ ይበላችሁ ሁሉ ያው ተሰብስባችሁም ተባለ ማለት ነው እና በሰዓቱ የነበረው ሁኔታ በጣም ከባድ ነው ከወጣንም በኋላ ዱባይ ትንሽ ከባድ ነበር በተለይ ከዱባይ ከለቀቁኝ በኋላ የሆነ ወንድማችን እንደዚህ ይዘው የዱባይ ሲያዩዎች ሁሉ
የት ነው የሚገኘው ምናምን ያው ብቻ ብዙ ነገሮች አለፈው አልহামዱሊላህ ብቻ ዋናው ነገር ምንድነው ሙስሊሙ ማህበረሰብ ወቅቱ የነበረው ለዲን ያለው ስሜትና ፍቅር ሁሌም ቢሆን ያስገርመኛል ሀጂካ ዛሬ ተዘጋጀው ፕሮግራም ለኔ የሚገባ ነው አይደለም ግን ዝሮ ዝሮ እናንተ ለዲን ያላችሁን ፍቅር የምትገልጹበት ሰው ደግሞ ለዲን ለወንድም ያለውን ፍቅር ለማሳየት ካለው ጉጉትና ፍቅሩን ለመግለጽ ያዘጋጀው ፕሮግራም ነው እንጂ እንደዛ ያሉ መድረኮችና ቦታዎች ሀጂካ ለኔ ይገባሉ ይመጥናሉ ብዬ አላስብም በግሌ በሀጂካ ለመለሳለስ ወይም ደግሞ ተዋሉ ለማሳየት ብዬ ሳይሆን በትክክለኛ ነገር ማለት ነው ሰው ግን ለዲን ያለው ነሻጣ ለዲን ያለው ይማ በጣም ደስ የሚል ነው አሁን እንግዲህ ከሀገራችን ካለውን ተጨባጭ ሁኔታ እንደምታውቁት አንጻራዊ የምንለው ለውጥ በተወሰነ መልኩ እያየ ነው ዝሮ ዝሮ ከኛ የሚፈለጉ ነገሮችን በተወሰነ መልኩ ለማለት ለሞክርና ማጠቃለያ ያደርጋሉ ቀደም ሲል ሼክ ምስባህ የገለጹት ነገር አለ የሄዱትም ሼክ ሁሴን በተለይ ክብራችንን እና ስማችንን የሚመጥን በኩል የሚመጥን ነገር ለዲናችን መስራት አለብን ብዙዎች እስልምና በሚነሳበት ጊዜ ቀደም ሲል የሄዱት ሼክ ሁሴንም በአረብኛ ሲናገሩ እንደነበረው ስማችን ከነጃሺ ጋር ተያይዞ ነው የሚነሳው ስማችን ከቢላል ጋር ተነስቶ ነው አብሮ ነው የሚነሳው ስማችን ከበረካ ጋር ነው የሚነሳው ማለት ነው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ይህንን ዲን እዚህ ደረጃ እንዲያደርሱ በረካ ረሱል ሰለላሁ ዐለይሂ ወሰለም በመንከባከብ የነበራት ሚና የማይረሳ ነው ነጃሺ ፍትሃዊ በመሆኑ ደግሞ እዚህ ዓለም ላይ ኢስላም እንዲስፋፋ የራሱን ሚና ተጫውቷል ቢላል ደግሞ ኢስላማዊ ተመኝ በማድረግ የራሱን ኃላፊነት ተወጥቷል እኛ በግላችን የቢላልን ስራ በመተካት በዳዋው አዛን ሲባል የግድ ሙአዚን የመስጊድ ሙአዚን መሆን አይደለም አዛን ሚለው ያው ጥሪ ስለሆነ በዳዋ ስራ ላይ መታት ተሰጥተን እየሰራ ነው የሚለው ትኩረት ሊደረግበት ይገባል ነው የሚለው ሁላችንም ደግሞ በምንችለው ዘርፍ ለዲናችን አስተዋጽኦ እናድርግ ነው የሚለው ምክንያቱም ትግል ላይ የነበረው ሀማሳና ሙቀት በጣም ደስ የሚል ነበር ያኔ ምናልባት ብዙ ቀስቃሽም ስለሚኖሩ አሁን ላይ ግን የዲን ስራ ሞቅ ሲል አብሮ የሚሞቅ ሲቀዘቅዝ ደግሞ አብሮ የሚቀዘቅዝ አይደለም ምክንያቱም የፖለቲካ ስራ ሲሆን ሲሞቅ የሚሞቀው ሲቀዘቅዝ ስለዚህ ሁሌም ለዲን የሚኖረን ስሜት የጋለ መሆን አለበት በዳዋው ዘርፍ አውራ ሀገር ቤት የተለያዩ ላይኖች የሰሯቸው ያሉ ስራዎች አሉ እነኑ ቱርኪ ነብሳት በሩሴን የተለያዩ ፋውንዴሽን ድርጅቶችን በማቋቋም በተለያየ ዘርፍ ስራ እየሰሩ ነው እና እነዛን ስራዎች በማገዝ እኛም ደግሞ ያቅማችንን አስተዋጽኦ ማድረግ በኸይር ስራ ላይ እንበርታ ነው የምለው እንግዲህ ሙአዚኑም እያዘነ ስለሆነ እኔ በዚሁ አቆማለሁኝ ጀዛኩሙላህ ኸይር አክብራችሁ እዚህ ፕሮግራም ስለተገኛችሁ አላህ አክብራችሁ ሰላም አለ እንግዲህ ያው ፕሮግራሙን በመጀመር ዘገየንና ለአብዱራሂም በቂ ጊዜ አልሰጠንም አብዱራሂም ካሳለፈው ታሪኩ በአግባቡ የዱባይ ህይወቱን እንኳን አልነገረንም ብዙ ይነግረናል ብለን ነበረ እንደተባለው ያው ሮብ ነው የገባው ሮብ ገብቶኛ ሮብ ነው የጀመርነው ይህንን ዝግጅት ማስተካከል በአጭር ቀን የሆነ ስለሆነ ማስታወቂያም በሚገባ ስላልተዳረሰ ብዙ ቦታ መሄድ አልቻለም አሁን አዛን እያዘነ ነው ባሉን የተወሰኑ ደቂቃዎች ፕሮግራማችንን እናጠቃል ለዚህ እንግዲህ ፕሮግራማችንን ስናጠቃልል ምንድነው የምናደርገው ለወንድማችን አብዱራሂም መጠነኛ ከሱ ስራ ጋር የማይሄድ በጣም ዝቅተኛ ማስታወሻዎች አሉ እነዚህን ማስታወሻዎች እንዲሰጡልን እንግዲህ ሼክ ምስባህ ወደ መድረክ ሼክ መሐመድ እንደዚሁ ከጣይፍ የመጡት አብዱራሂም መጥቶ እሱን ማሳ ላይ ያለው ከጣይፍ የመጡት ኡስታዝ መሐመድ ሱለይማን ወደ መድረክ ሼክ አህመድ አዛዝ ወንድማችን አብዱረዛቅ ያው የሬዲዮ ሚጃሽ ስላለው እንግዲህ ለወንድማችን አብዱራሂም ከተለያዩ አካላት በማስታወሻነት አድርሶልን ያሉ አሉ ከዘገየን በኋላ ራሱ እዚሁ መጥተን
ሩቅ ያሉ ሴቶች አንዳንድ ነገሮችን አድርሱልን ብለዋል። ያው ለሁሉና ከሁሉ በላይ ሰላምታና አክብሮታችን የሁሉ ሰላምታና አክብሮት ያው ይቀበለናል ይሰማል። ይህ ስጦታ ከአንድ ወንድማችን እስማኤል ከሚባል እዛ ጋር ተቀመጠ ወንድማችን፣ አንድ የእስማኤል ሲብድ ክብል በረካ ነው። ከወንድማችን እስማኤል ነው ይህ ስጦታ። ይሄን ስጦታ ያው በእስማኤል ስም ሸክ መሐመድ ይሰጡልናል። ይሄን ስጦታ ደግሞ እንደዚሁ ግለሰብ ነው ላይ ዘፈር በጣም ጥሩ ስጦታ ነው። ለመጀመሪያው እና ወንድማችን ሰይድ ይላል ሰይድ ወንድማችን ሰይድ አላህ ያክብርልን። እንግዲህ ወንድማችን ሰይድ ነው ይሄንንም ይሄን ኡስታዝ መሐመድ ሱለይማን ማስታወሻ ደግሞ ከሬዲዮ ነጃሺ የተሰጠ ነው። ሬዲዮ ነጃሺ በመካከለኛው ምስራቅ ኃላፊ ሆኖ የሚሰራው ወንድማችን አብዱረዛቅ ነው። እንግዲህ ከሬዲዮ ነጃሺ የተሰጠውን ይህን ማስታወሻ ወንድማችን አብዱረዛቅ ሸህ አህመድ አዛዝ የሰጣቸው እና እሳቸው ይህ የምስጋና ማስታወሻ በጅዳና አካባቢዋ የምንኖር ኢትዮጵያውያን ብሎም ደግሞ መምለካ ውስጥ ያለን ኢትዮጵያውያን ሁሉ በሚል አብዱረሂም የሚቀበለን ማስታወሻ ነው። ላምበቡ የምስጋና ማስታወሻ በጋዜጠኛና አክቲቪስት አብዱረሂም አህመድ የኢትዮጵያ ሙስሊም ላለፉት ዓመታት ባደረገው የመብት ትግል ላበረከተው ከፍተኛ አገልግሎት የመረጃ ተደራሽነት እንዲኖር ከ15 ዓመት በላይ በመገናኛ ብዙሃን ለተጫወትከውና እየተጫወት ላለኸው ወሳኝ ሚና ግምት በመስጠት ከሳውዲ አረቢያ ወገኖች ይህ የምስጋና ማስታወሻ ዛሬ ጁምዓ ማርች 1 2019 ተበርክቷል። አላሁ አክበር፣ አላሁ አክበር። ይህንን ሽልማት ይህንን ማስታወሻ ሸህ ምስባ ለወንድማችን አብዱረሂም ያስረክቡልናል። ይሄ ሽልማት የሁላችን ነው። እዚህ ቤት ያለን አጋጣሚውን ተጠቅሞ እዚህ መገኘት ላይ ያልቻሉ የሁሉም ወንድምና እህቶች ኢትዮጵያውያኖች የፍቅር ማስታወሻችን ነው። እሺ፣ እንግዲህ ያው የሰላት ሰዓት ከመቃረቡ አንጻር ሁላችሁም ይህን ጥሪ አክብራችሁ እዚህ ቦታ የተገኛችሁ ወንድሞችም ሁሉ ከልብ እናመሰግናለን። እንዲሁ ደግሞ ከውጭ በሚዲያ ይህን እየተከታተላችሁ ያላችሁ ሁላ የጅዳና አካባቢዋ የሳውዲ አረቢያ ኢትዮጵያዊ ለወንድማችን አብዱረሂም አህመድ ጥልቅ የሆነ ፍቅር እንዳለን በዚህ አጋጣሚ መልእክቱን ማስተላለፍ እንሞክራለን። ለማጠቃለል አብዱረሂም የሚለው ካለ አንድ ሁለት ደቂቃ። ብስምላህ ረህማን ረሂም። ጀዛኩሙላህ ኸይር። ሀቂቃ ያው በአጭር ጊዜ ውስጥ እንደዚህ ያለ ፕሮግራም አልጠበኩም። ያው ጀማል ለሰላምታ ስመጣ ያው ሳይነግረን መጣ እንዳትልኝ ያህል ነበር ያው ለጀማል የነገርኩት። እሱ ግን ያው የዚህ አይነት ፕሮግራም እናንተ ወንድሞችን በማስተባበር እህቶችንም የዚህ አይነት ፕሮግራም በማዘጋጀታችሁ አላህ ሱብሃነሁ ወተዓላ ፈዛችሁን አላህ ይክፈላችሁ። እንግዲህ እኛም የበለጠ ለዲን ለዱንያችን የበለጠ ምንሰራ ሰዎች አላህ ያድርገን ነው የምለው። ዑለማዎችንም መሻይኮችንም አላህ ሱብሃነሁ ወተዓላ ያቆያቸው። በተለይ ሼክ ምስባህ ያስተላለፉት መልእክት ለሁላችን በጣም ጠቃሚ ነው። በዲን እውቀት ላይ ትኩረት በመስጠት ዲናችንን የበለጠ ስናውቀው የበለጠ እንድንወደው እና የበለጠ ለዲናችን ብንሰራ ስለሚያደርገን በእሱ ላይ ብንበርታ ነው የምለው። እንዲሁም እንግዲህ መካ በነበረ ቆይታ መሰግዶ ላደረገልኝ እንዲሁም የእስክንድርም እንዲሁም ከመካ ድረስ እኔን ተከትለው ለመጡ ስለ መሐመድ ወለላው እና
ለወንድ ማለም ለሁላችሁም ኸይር ይዛችሁን አላህ ይክፈላችሁ ከሩቅ የመጡ ከጣይፍም የመጣችሁ በሙሉ አላህ ይክፈላችሁ ነው የምለው ለአላህ ብላችሁ እንደወደዳችሁኝ አላህ ሱብሃነ ወተዓላ እናንተንም አላህ ይወደዳችሁ እዚህ በዱንያ ላይ ያለሰበሰብ ነው አላህ ሱብሃነ ወተዓላ ነገ በጀነት አልፊርደውስ አላህ ሱብሃነ ወተዓላ ይሰብስበን እንላለሁ ጀዛኩሙላህ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ እንግዲህ ስናጠቃልል ሸህ መሐመድ ከጣይፍ ነው የመጣው የጣይፍ ወንድሞችን መልእክት አንድ ደቂቃ بسم الله الرحمن الرحيم الحمد لله والصلاه والسلام على رسول الله وعلى اله وصحبه اجمعين حقيقه ضيفك بزوت على مدينتنا وندم عبد الرحمن لما كانت وزوجته نبراتهم كانوا اسرع انصارنا كجزيه ويتايا وجزوا تكملنا يتوصل زي ما كان نورالن ابي هونم وندم عبد الرحمن بكفو زي كان يغار مو بزو نظر بسفان ما قالن ምንም ከኛ ጋር እንኳን ባሽራ የሆነ ግንኙነት ባይኖረው ከወንድሞች ጋር መወዝ ነገር ሀገራችን ሰሊናችን አስተዋጽኦ እያደረገ እንደኖረ ብዙ እናውቃለን። ለዚህም ብለን አላህ የሚያውቀው ፊዝሀር ቀይብ ዱዓ እናደርግለት ነበር። አሁንም ቢሆን በአካል ተገናኝተናል እና አሁንም ጀዛከላሁ ኸይር ለአስተዳደረከው አስተዋጽኦ ሆነ ድናዊ በማንኛውም ለቆምከው ነገር አላህ ሱብሃነሁ ወተዓላ ዲንህም ተባተን አላህ ይስተሽር ስብሐንዳሎት እንግዲህ እንደዚህ እንደጀመርክ ዝሮዝሮ ሸህ ቢስማህ ኢንሻአላህ ኸይር በክታብ ረቶታን መጀመር ቀላል ነው ግን መጨረስ በጣም ከባድ ነው ብለዋል። እቺን ቃላት በጣም ሀቂቃ ከንት የገብታለች ኢንሻአላህ ኸይር ስብሐ እና መጨረሻ አስፈላጊ ነው መጨረሻችን ነው አላህ ሱብሐነሁ ወተዓላ እንደጀመርነው በኸይር አላህ ኸታም ያደርግልናል። ወንድም አብደረህም ጀዛከላሁ ኸይር ለዚህ ወንድም ጀማል ወንድም አብደረዛክ በዚህ አካባቢ ያላችሁ ሁላችንም ማሳጣችሁ ለዚህ ለተሳካ ሙናሰባ ጥሪ አድርጋችሁ አብራችሁ አካፈላችሁ እንዘችሁና ማይፈላችሁ ይላል በወንድም እጭስም ላመሰግናችሁ ወዳለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ጀዛኩሙላህ እንግዲህ አላህ ያክብርልን እንዳከበራችሁ እዚህ ቦታውናችሁ ደስታችንን ስለተካፈላችሁ በጀናው አላህ እንደዚህ ሰብስበንና ደስታችንን የምንጋራው አላህ ያድርገን። በኋላ ይቆረጣል። እሺ ችግር የለውም። ለባሱ እዚሁ አጠገብ መስጊድ አለ አጠገብ መስጊድ አለ እዚሁ መስጊድ እሺ እሺ ደስ ይላል ስለዚህ ስለዚህ
عندي قول اسلككم هون البكم وقطر ولا تختلفوا خرابس انا تيم الصف الاول بس لكك اقول لكك اهو بك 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 استوى تعتدي بك بك بك